ሰላም ጤና ይስጥልኝ። የዋይኤምኤስ ላንድ ሰርቬይንግ ሶሉሽንስ ዩቲዩብ ቻናል ተከታታዮች፣ ዛሬ ለአንድ ነገር ነው ብቅ ያልኩት። ያው በዓለም አቀፍ ደረጃ እና በሀገር ውስጥ ደረጃ የቅየሳ ሙያ ተመለከተ የሚደረጉ አንዳንድ ጠቃሚ የሆኑ ክስተቶችን አቀርባለሁ ባልኩት መሰረት ትላንት በ13 ማለት ነው ጥር 13 2014 ዓ.ም የድሮ የኢትዮጵያ ካርታ ስራ ድርጅት የሆነው ጂኦስፓሻል ኢንፎርሜሽን ኢንስቲትዩት የሚባለው በሊዳር ሰርቬይንግ ዙሪያ ወርክሾፕ አዘጋጅቶ ያው ከኢትዮጵያ መንገዶች ባለስልጣን እንዲሁም ከአዲስ አበባ መንገዶች ባለስልጣን ጋር በጋራ ሶስቱ ተቋማት ያቀረቡት ወርክሾፕ ነበር። በርካታ ሲኒየር የተባሉ ባለሙያዎች ከየኮንሰልታንቱ እንዲሁም ጀማሪ ባለሙያዎች መጥተው ነበር። በእውነቱ ያው ዘግይቶ መጀመሩ በስተቀር ጥሩ የምክክር መድረክ ነበር። ቴክኖሎጂውን በተመለከተ የሚቀርቡ ነገሮች ከቀረቡ በኋላ ወደ መጨረሻ ላይ መድረኩ ለውይይት ክፍት ሆኖ ነበር። እኔም በዛ ላይ አንዳንድ ሀሳቦች እንድሰጥ እድሉ ተሰጥቶኝ ሰጥቻለሁ። ቴክኖሎጂው የሊዳር ቴክኖሎጂ የግራውንድ ሰርቬይንግን ሙሉ ለሙሉ ባያስቀርልንም ጠቃሚ የሆነ ቴክኖሎጂ ነው። ግን ያው ጥንቃቄ ይፈልጋል። ኢምፕሊሜንቴሽን ላይ እንደ ሳምፕል ያቀረቡልን ፕሮጀክት ኦልሞስት ወደ 226 ኪሎ ሜትር የቀረበው ትንሽ ዝርዝር መረጃ ጠይቀን ነበር። እዛ ላይ ያው ያንን ዲቴይል የሰሩበትን አካሄድ በ3 ቀን ጨርሰናል ተብሎ ቀርቦ ስለነበር እዛ ላይ ማብራሪያ ጠይቀን እንዴት ነበር ሂደቱ ከአሰራር አንጻር ኤሪያል ሰርቬይንግን ከግራውንድ ሰርቬይንግ ነጥለን ማስኬድ አንችልም። የግድ መሬት ላይ ጂሲፒ ፖይንቶች መቀመጥ አለባቸው። በኋላ ላይም ቬሪፊኬሽን በግራውንድ ሰርቬይንግ መሰራት ስላለበት አንደኛ የኤሪያል ሰርቬይንጉን ኮንትሮል ለማድረግ አገሪቷ ላይ ከተቀመጡ ናሽናል ግሪድ ኮንትሮል ፖይንቶች ጋር ለማስተሳሰር በስተመጨረሻም ያ ተሰርቶ ካለቀ በኋላ በኤሪያል ሰርቬይንግ የሚፈልገው ዳታ ብዙውን ጊዜ አሁን አንገብጋቢ የሆነው የዲቲኤም ዳታ ነው። በግራውንድ ሰርቬይንግ ክሮስ ሴክሽን ዳታ ብለን የምንጠራው ማለት ነው። ሊዳር ሰርቬይንግ ይህንን ዲቲኤም ዳታ እነሱ እንዳሉት በ5 ሜትር ግሪድ ኢንተርቫል ፕሮዲውስ ማድረግ እንችላለን አድርገናልም ነው ያሉት። የዛን አኩሬሲ ደግሞ ለማረጋገጥ የግድ ግራውንድ ሰርቬይንግ መሰራት ስላለበት ጂሲፒ ፖይንቶች የግድ መሬት ላይ መቀመጥ አለበት ማለት ነው። ጂፒኤስ ለመስራት የግድ ጂሲፒ ፖይንት ያስፈልጋል። በቶታል ስቴሽንም ለመስራት ጂሲፒ ፖይንት ስለሚያስፈልግ ማለት ነው። እና እዛ ላይ ማብራሪያ ጠይቀን ያው በቀጣይ የሄዱበትን አካሄድ በየአድራሻችን ኢሜይል እንደሚያደርጉ ገልጸውልናል። ቴክኖሎጂው እነሱ እንደገለጹልን አፍሪካ ውስጥ በአንደኛ ደረጃ ኬንያ ውስጥ እና ሳውዝ አፍሪካ ውስጥ ካለው ቴክኖሎጂ በተሻለ ሁኔታ የበለጠ እንደሆነ እኛ ጋር
ያስገቡት እቃ እንደዛ እንደሆነ ነው የነገሩን። እኔ እንዳሳብም እንደዚህ ከሆነ የበለጠ ሪሶርስ ካለን ራሳችሁን ወደ አፍሪካ ሀገራት ሄዳችሁ ፕሮሞት ማድረግ ትችላላችሁ። ምክንያቱም ሪሶርሱ ካለ መጠቀም መቻል ነው። ምንም የሚከብድ ነገር የለውም። ያው ተሞክሮ ስላለ ማለት ነው። በየኮንሰልቲንግ ፈርሙ አፍሪካ ሀገራት ውስጥ እየሄዱ አንዳንድ ፕሮጀክቶች ስለሚሰሩ ሰርቬይንጉንም ማሻገር ይቻላል የሚል እምነት ስላለኝ ነው። በቀጣይ ያነሳሁት ነጥብ ምንድነው? ባለሙያው ላይና የሰርቬይንግ ባለሙያ ላይና ሙያው ላይ አጠንክሮ መስራት እንደሚገባ ተማሪዎች ወደ ዩኒቨርሲቲ ወደ ከፍተኛ ትምህርት ተቋማት ገብተው እንደ አንድ ተወዳጅ ፊልድ አድርገው እንዲመርጡት የመጀመሪያ አድርገው እንዲመርጡት ማድረግ የሚቻልበት ሁኔታ መሰራት እንዳለበት አሁን ካረንትሊ ያለው ፕራክቲካሊ እንደ ስራ ኃላፊም ሆኜ ሳየው እንደ ባለሙያም ሆኜ ሳየው ጥሩ ስላልሆነ ማለት ነው። እና ቴክኖሎጂ ሙያውን የሚወድ ሙያውን የሚያፈቅር በሌለበት ኢንቫይሮንመንት ትምህርት ተቋማት ላይም አጠንክሮ ባልተሰራበት ሁኔታ ላይ ከፍተኛ ወጪ የወጣበት ቴክኖሎጂ ጥቅም ላይ ላይውል ይችላል። ስለዚህ እዚህ ላይ መሰራት እንዳለበት ነው ማሳሰቢያ የሰጠሁት። ሌላ ምንድነው? የቅየሳ ባለሙያዎች እንደውም ዶክተር ቱሉ በመጀመሪያ ፕሮግራሙን ሲከፍት ዘ ፓወር ኦፍ ሄር ብሎ ነው በቃ የሰርቬይንግን ከፍተኛ አቅም ለመግለጽ ከዚህ ሀሳብ በመነሳት ሰርቬይንግ ለዲዛይን ፕሮጀክቶች እና ለኮንስትራክሽን ፕሮጀክቶች እንደ ነዳጅ ነው። ያለ ሰርቬይንግ ምንም ማድረግ አይቻልም። ለዛውም በጥራት ካልተሰራ ዳታው ብዙ ችግር ስለሚፈጠር ማለት ነው። ይሄ ሰርቬይንግ ስራ ደግሞ ዝም ብሎ አይሰራም። ባለሙያው ፊዚካሊም ሜንታሊም እዛው መስክ ላይ ሄዶ የሚሰራበት ሁኔታ ነው ያለው። እዚህ አስቸጋሪ ነው ማለት ነው። እንደዚህ አስቸጋሪ ስራዎችን የሚሰራ ባለሙያ ተጠቃሚ መሆን አለበት። በየሴክተሩ አሁን የግል ኮንሰልታንቱም በየመንግስት መስሪያ ቤቱም ቢኬድ በተለይ ጥናት ላይ የሚሰሩ ባለሙያዎች ተጠቃሚ አይደሉም። ድካማቸውን ያህል ለምሳሌ የመንገድ ፕሮጀክቶችን ብንመለከት እኔም ራሴ ያለፍኩበት ስለሆነ ማለት ነው። ኮንስትራክሽን ሱፐርቪዥን ፕሮጀክቶችም ላይ ሰርቻለሁ፣ የጥናት ፕሮጀክቶችም ላይ ሰርቻለሁ። ሁለቱ ላይ ለባለሙያዎች እዛ የሚያስፈልጉ ሳይት ላይ ለባለሙያዎች የሚያስፈልጉ ሁኔታዎች አኮሞዴሽን በተመለከተ እኩል አይደለም። የጥናት ፕሮጀክት ላይ በቃ እቺ መደበኛ አበል ትሰጠዋለች፣ ይሄዳል። እዛ ማደሪያውን ፈልጉ እጅግ አንዳንዴ አስጨናቂ በሆነበት አሁን ካረንትሊ የኑሮ ውድነቱ አለ፣ ቤት ኪራይ፣ የሆቴል፣ የምግብ እና በጣም ችግር ነው። ኮንስትራክሽን ሱፐርቪዥን ፕሮጀክቶች ላይ ግን ታስቦበት ታልሞበት ካምፕ ይሰራል እና እንደዚህኛው እንትን አይደለም፣ ብዙ ውጣ ውረድ አይበዛበትም። እና ጥናት ላይ ለሚሰሩ ፕሮጀክቱ ባለሙያዎች በተለየ ሁኔታ ተጠቃሚ የሚሆኑበት መንገድ እንዲመቻች ያው እዛ መድረኩ ላይ ባለቤቶችም ስለነበሩ ኮንሰልታንቶችም ስለነበሩ ሁሉ ጊዜ
ሐሳቤ ስለሆነ መድረኩን ስላገኘው ያንን አንጸባርቄያለሁ። ምክንያቱም ያለ ሰው ኃይል ምንም ማድረግ አንችልም። ያው ሊዳር ቴክኖሎጂ መጣ፣ ኦኬ፣ ያንን ራን የሚያደርገው የቅይሳ ባለሙያ ተደስቶ ያንን ሙያ የሚያስኬደው ከሆነ ዊል ፌል፣ እቃዎች ይበላሻሉ፣ ከዛ የሚገኘው ፕሮዳክት ጥሩ አይሆንም። ሰው ይሄ ቴክኖሎጂ አያስፈልገንም ወደ ማለት ወደ መሸሽ ኢንድ ዩዘሩ ማለት ነው። ስለዚህ ይሄ እንዲሆን እዚህ ላይ የደሞዝ ስኬልን በማስተካከል የአበል ስኬልን በማስተካከል ስራዎች መሰራት እንዳለባቸው፣ ሁለተኛ በደንብ ሙያው ፕሮሞት እንዲሆን ተማሪዎች ገና ኢቨን በቃ ለምን እንደሚማሩ ከሚያውቁበት ኤጅ ድረስ እንደዚህ አይነት ሙያ እንዳለ በዓለም ላይ ምን አይነት ኮንትሪቢዩሽን እንዳለው የሚገልጽ መድረክ መከፈት መቻል እንዳለበት ይህንን ሀሳብ ያዘለ ጭብጥ አስተላልፌያለሁ። በአጠቃላይ እንትኑ ወርክሾፑ በጣም ጥሩ ነበረ። እኛም እንደ አሁን የምንሰራበት መስሪያ ቤት የኢትዮጵያ ኮንስትራክሽን ዲዛይን እና ቁጥጥር ስራዎች ኮርፖሬሽን እንደዛኛው እንደ ሊዳሩም ባይሆንም የድሮን ሰርቬይንግ ቴክኖሎጂ አስገብተናል። እንግዲህ እሱን አሁን ፌብራሪ ላይ ከቻይና ባለሙያዎች እየጠበቅን ነው። ኦልሞስት ኮሚኒኬሽኑ ተጀምሯል እና ወደ ስራው እንገባለን ማለት ነው። ከዛ በኋላ ደግሞ እናየዋለን ያለውን ነገር የሚመጡ አውትፑቶች ከግራውንድ ሰርቬይንጉ ጋር ምን ይመስላል የሚለውን እናየዋለን። በቀጣይ እንደው ሊዳር ሰርቬይንግን ሊገልጽ ይችላል፣ እንደው በአጭር ጊዜ ሁሉም ባለሙያ ሊረዳው ይችላል የሚል ያልኩትን ዩቲዩብ ላይ ያገኘሁትን መረጃ ከዚህ በኋላ ትመለከቱታላችሁ። ለዛሬ ስለተከታተላችሁኝ አመሰግናለሁ። ሰላም። Lidar, light detection and ranging. Lidar is a remote sensing method that uses laser to measure elevation like ground, forest and buildings. Lidar uses ultraviolet, visible or near-infrared source to sense objects. Light energy emitted by Lidar system is known as pulse. Light reflected from ground or object is known as return. This means the Lidar system sends a pulse of light and it waits for the pulse to return. It measures how long it takes for the emitted pulse to return back to the sensor. In the end, it gets a variable distance of the objects. Actually, this is how Lidar got its name: light detection and ranging. Like sonar uses sound waves to map things, radar uses radio waves, a lidar on the other hand uses light sent out from a laser. A lidar unit scans the ground from side to side as the plane flies. Because of this, it covers a larger area. While some pulses will be directly at nadir or a straight line, most pulses travel at an angle. Airplanes, unmanned aerial vehicles and helicopters are the most commonly used platforms for acquiring lidar data over broad areas. There are different ways to collect data using lidar: from ground, from plane or from satellite. There are three types of lidar. Topographic lidar. It maps the land typically using near-infrared light.
Bathymetric LiDAR. It uses water-penetrating green light to measure sea floor and riverbed elevations. Terrestrial LiDAR for mapping buildings, natural features and trees at ground level. It is also very useful for 3D models of heritage sites. How does a light detection and ranging system work? There are 4 parts of an airborne LiDAR. LiDAR sensors scan the ground from side to side with a pulsed laser beam as the plane flies. The sensor has a detector for sensing the returns from objects. GPS receivers track the altitude and location of the airplane. These variables are important in attaining accurate terrain elevation values. Inertial Measurement Units or IMU tracks the orientation and speed of the airplane as it flies. Elevation calculation use orientation to accurately determine the actual position of the pulse on the ground. Computers record all of the height information as the LiDAR scans the surface. These 4 parts of LiDAR system work together to produce highly accurate and usable results. LiDAR is used for wide area mapping, coastal changes, floodplain mapping, and for engineering applications like for mapping bridges and roads. LiDAR system allows us to examine both natural and man-made environments with accuracy, precision, and flexibility. In the next part of the LiDAR story, we talk about the various uses of LiDAR in detail. Keep watching.